2015 ከተከሰተው የሰው ልጅ ሞት ውስጥ 70.3% የሚሆኑት ከጤናማ ካልሆነ አመጋገብ ጋር የተያያዘ መሆኑን ግሎባል ባርድን ኦፍ ዲዚዝ የጥናቱ ውጤት ያሳያል። IHME Institute for Health Metrics and Evaluation የተባለው ተቋም በ2019 ባደረገው ጥናት መሰረት ጤናማ ያልሆነ ወይም ያልተስተካከለ አመጋገብ ከሲጋራ ማጨስና ከፍተኛ ደም ግፊት በላይ ገደል መሆኑን አሳይቷል። ሰላም ጤና ይስጥልኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ዶክተር ደስታ ሴባ እባላለሁ። በዚህ ቻናል ስለ ምግብ አመጋገብ፣ አመጋገብና ጤናን የተመለከቱ የህክምና መረጃዎችን አቀርብላችኋለሁ። ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። ጤናማ ያልሆነ ወይንም ያልተስተካከለ አመጋገብ በዓለማችን በፍጥነት እየጨመረ ለመጣው ተላላፊ ላልሆኑ በሽታዎች እንደ ልብ ስኳር፣ ጭንቅላት ውስጥ ደም መርጋት ወይንም ደም መፍሰስ ስትሮክ የምንለው፣ የደም ግፊት፣ ከፍተኛ የሰውነት ክብደት መጨመር፣ ካንሰር፣ የደም ስብ መጠን መዛባት ወይንም ዲስሊፒዲሚያ፣ የመርሳት ችግር፣ የአጥንት መሳሳት ወይንም ኦስቲዮፖሮሲስ፣ የጉበት ስብ በሽታ፣ የተለያዩ የአእምሮ በሽታዎች እንደ ሱስ፣ ድብርትና ጭንቀት የመሳሰሉት በዓለም ደረጃ እንዲጨምሩ ምክንያት ሆኗል። ምንም እንኳን የሰው ልጅ ያለ ምግብ መኖር የማይችል ቢሆንም አብዛኞቻችን ምግብ በሰውነታችን የሚያሳድረውን ተጽዕኖ ሳንገነዘብ ራብን ለማስታገስ ወይንም በህይወት መቆየትን ዓላማ በማድረግ ብቻ እንመገባለን። ነገር ግን በየዕለቱ የምናደርገው የምግብ ምርጫ የዛሬን፣ የነገና የወደፊት ጤንነታችንን ይወስናል። የምግብ ምርጫችንን የሚወስኑ መሰረታዊ ነገር ረሃብ ቢሆንም ሌሎች ብዙ ተጽዕኖ የሚያሳድሩ ነገሮች አሉ። ለምሳሌ እድሜ፣ እርግዝና፣ ያለንበት የጤንነት ሁኔታ፣ የምናደርገው እንቅስቃሴ መጠን፣ የምግብ አፕታይትና ጣዕም፣ የምግብ ዋጋ፣ አቅርቦት፣ የገቢ መጠናችን፣ ትምህርት ደረጃ፣ ምግብ የማዘጋጀት ችሎታ፣ የማህበራዊና ባህል ተጽዕኖ፣ ያለንበት የህይወት ውጥረት፣ ስሜትና የመሳሰሉት ናቸው። ትክክለኛ የምግብ ምርጫና የተስተካከለ አመጋገብ ረሃብ ከማስታገስ ያለፈ ብዙ ጥቅሞች አሉት። ለሰውነት ጤንነት፣ እድገትና ግንባታ፣ ኃይል ምንጭነት፣ በሽታ የመከላከል አቅም ማጎልበቻ፣ የትኩረት እና የማስታወስ ብቃት ለመጨመር፣ ክብደት ለመቆጣጠር፣ ቶሎ ቶሎ የሚያድጉ የሰውነታችን ክፍል እንደ ጸጉር፣ ጥፍርና ቆዳን የመሳሰሉ ጥራታቸውን ለመጨመር፣ ለእንቅስቃሴ ብቃትና ጥንካሬ፣ ለተስተካከለ እንቅልፍ፣ እርጅናን ለማዘገየት፣ የተለያዩ አደጋዎችን ለመከላከል ወዘተ ይጠቅማል። ስለ ምግብና ምግብ ሰውነታችን ላይ የሚያሳድረውን ተጽዕኖ ለይተን ካላወቀን እነዚህን ከምግብ የሚገኙ ጥቅሞችን እንዴት ልናገኝ እንችላለን? እጅግ አስፈላጊ የሆነውን ጤንነታችንን በእድል እንዲወስን ማድረግ ከባድ ስህተት ነው። አንድ ምሳሌ ልስጣችሁ። አንድ ሰው ከኢትዮጵያ ወደ አውሮፓ በራሱ በግል አውሮፕላን መሄድ ፈልጓል እንበል። ነገር ግን ይህ ግለሰብ ስለ አውሮፕላንም ሆነ ስለ ማብረር ምንም አይነት ግንዛቤ የለውም። ይህ ሰው እንዴት ወደ ፈለገበት አውሮፓ ሄዶ በሚፈልግበት ቦታ በማረፍ ወደሚፈልግበት ከተማ ሊደርስ ይችላል? ፍላጎት አለው ወደ አውሮፓ ይመድረስ፣ ነገር ግን ምንም ባልሰለጠነበት ወይም በማያውቅበት ሁኔታ አብርሮ ወደሚፈልግበት አካባቢ እንዴት ሊደርስ ይችላል? ብዙ ችግሮች ሊገጥሙት ይችላሉ። ሊከሰከስ ይችላል። ውቅያኖስ ውስጥ ሊገባ ይችላል። ወደ አላቀደበት አገር ወይም ወደ ሌላ ቦታ ሊሄድ ይችላል። ሰውነታችንም እንደዚህ ከምግብ የምንፈልገውን ጥቅም ለማግኘት መጀመሪያ ምን አይነት ምግብ መመገብ አለብን፣ ምግብ ውስጥ ሰውነታችን ላይ የሚያሳድረው ተጽዕኖ ምን ሊሆን ይችላል የሚለውን በትክክል ካልተረዳን ልክ እንደዚህኛው ሰውዬ ወዳልፈለግንበት ሀገር ወይም ተከስክሰን ልንጠፋ ይችላል። ጤንነታችንን ልናጣ እንችላል። ስለዚህ እጅግ አስፈላጊ የሆነውን ጤንነት በግምት ሳይሆን አቅደን አለመን የምናደርገውን ተጠንቅቀን ቢሆን ተመራጭ ይሆናል። ለተስተካከለ አመጋገብ መታወቅ ያለባቸው አምስት መሰረታዊ ነገሮች አሉት። አንደኛ የምንመገበውን የምግብ አይነት ወይንም types of food ማወቅ ያስፈልጋል። ሁለተኛ ምግብ ውስጥ የሚገኙ ንጥረ ነገሮችን ወይንም key nutrients የሚባሉትን መረዳት ወይም ማወቅ ያስፈልጋል ነው። ሶስተኛ የምንመገበውን የምግብ መጠን ወይንም portion size ምንለው ማወቅ አስፈልጋል ይሆናል ማለት ነው። አራተኛ የምንመገብበትን የሰዓት ልዩነት ወይንም eating schedule። አንዳንድ ሰው በቀን አንዴ ይበላል፣ አንዳንድ ሰው በቀን ሁለቴ ይበላል፣ አንዳንድ ሰው በቀን 3 ጊዜ ይበላል፣ አንዳንድ ሰው በቀን 6 ጊዜ ይበላል። Which one is normal?
ይሄንን ነው እንግዲህ ሳይንሳዊ በሆነ መንገድ እየተነተነን ማየት ያለብን ማለት ነው። አምስተኛ የምንወስደው የፈሳሽ አይነትና መጠን ሃይድሬሽን ምንድነው የምንወስደው? ውሃ፣ ሶዳ፣ ፍሩት ጭማቂ የትኛው ነው የምናበዛው? ሰባት አይነት ምግብ አይነቶች አሉ። አትክልት፣ ፍራፍሬ፣ ጥራጥሬ፣ ፍሬዎች፣ ኦቾሎኒ፣ ዘሪያዎች፣ ስጋና የዶሮ ውጤቶች፣ ወተትና የወተት ውጤቶች፣ አሳና ሌሎች የባህር ምግቦችና እንቁላል። ከነዚህ ሰባት ምግብ አይነቶች ውስጥ ለሰውነታችን አስፈላጊ የሆኑ ስድስት ንጥረ ነገሮችን እናገኛለን። ስድስቱም በሁለት ይከፈላሉ፣ ማክሮ ኒውትሪንት ኤንድ ማይክሮ ኒውትሪንት ተብሎ ማለት ነው። ማክሮ ኒውትሪንት የሚባሉት በሰውነታችን በብዙ መጠን የሚፈልጉ ወይም በብዛት ሰውነታችን የሚፈልጋቸው ምግብ አይነቶች ሲሆኑ፣ ማይክሮ ኒውትሪንት ደግሞ መጠናቸው አነስተኛ በሆነ መንገድ በሰውነታችን ውስጥ አስፈላጊ የሆኑ ምግብ አይነቶች ናቸው ማለት ነው። ማክሮ ኒውትሪንት የሚባሉት አራት ናቸው። አንደኛ ካርቦሃይድሬት፣ ሁለተኛ ፕሮቲን፣ ሶስተኛ ፋት፣ አራተኛ ውሃ ነው። ውሃ ብዙ ጊዜ በእነዚህ ግሩፖች ውስጥ አይካተትም፣ ምክንያቱም ካሎሪ ስለሌለው ማለት ነው። በአብዛኛው ማክሮ ብለን የምንጠራቸው ካሎሪ ቤስድ ናቸው። የተወሰነ ቢሆን ካሎሪ መጠን በውስጣቸው ይኖራል። ውሃ ግን ካሎሪ ስለሌለው ብዙ ጊዜ ማክሮ ኒውትሪንት ውስጥ አይካተትም። ነገር ግን ብዙ በሆነ መጠን ሰውነት ከሚፈልጋቸው ምግብ ዘርፎች ውስጥ አንዱ ውሃ ነው። ማይክሮ ኒውትሪንት የሚባሉት መጠናቸው አነስተኛ ሆነው ግን እጅግ ለሰውነታችን አስፈላጊ የሆኑ የምግብ ክፍሎች ሲሆኑ እነዚህም ቫይታሚንስ ኤንድ ሚነራልስ፣ ምንም እንኳን መጠናቸው ይነስ እንጂ ለሰውነታችን እጅግ አስፈላጊ ከማክሮ ኒውትሪንት እኩል አስፈላጊ እንዲሁም ብዙ ማክሮ ኒውትሪንቶች ከሰውነታችን ጋር እንዲዋሄዱ በሜታቦሊዝም ስቴፖች ውስጥ ጠልቃ በመግባት ወይም ኢንዛይሞችን በማበረታታት ለሰውነታችን እጅግ ጥቅም የሚያስገኙ የምግብ ዘርፎች ናቸው ማለት ነው። እስካሁን አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለተከታታይ ቪዲዮዎች ለመከታተል ይመቻችሁ ዘንድ የደውል ምልክቷን በመጫን ሳብስክራይብ ማድረጋችሁን እንዳትረሱ። ጥያቄ ካላችሁ በኮመንት ላይክ እና ሼር በማድረግ የቻናሌ ቤተሰብ ሁኑ። እጅግ ጠቃሚ የሆኑ የሕክምና መረጃዎችን ሳይንሳዊ በሆነ መንገድ ታገኛላችሁ ብዬ ቃል ገባላችኋለሁ። ሲዩ